እንደምናላችሁ ቅዱሳን ይህ ዘላስ ትራምፔት የእግዚአብሔር ቃል አገልግሎት ነው ዛሬ ደግሞ እግዚአብሔር ፈቅዶ ከእናንተ ጋር እግዚአብሔር ቃል ለመካፈል እና እግዚአብሔርን እጅግ አድርጌ ያመሰግነዋለሁ እንግዲህ ባለፈው ሳምንት የጀመርነውን ትምህርት ዛሬ እንቀጥላለን በዛሬ ሁለት የዘመን ፍጻሜ ምንድን ነው በሚል ሀሳብ ላይ እንነጋገራለን እንግዲህ ለመግባባት ሁል ጊዜ የምንነጋገርባቸው ሀሳቦች ምን እንደሆኑ መጀመሪያ ላይ መስማማት ይጠይቃል መጽሐፍ ቅዱስ የዘመን ፍጻሜ ብሎ ሲናገር ስለምን እየተናገረ እንደሆነ ተግባብተን ከጀመረን ከዛ በኋላ ለሚኖረን ዲስከሽን ጥሩ ግባት ይሆናል ማለት ነው እንግዲህ መጽሐፍ ቅዱስ የዘመን ፍጻሜ የመጨረሻ ቀናት የዓለም መጨረሻ የሚሉ ቃላትን ይጠቀማል እነዚህ ሁሉ አሁን ያልኳቸው ቃላት ተመሳሳይ ሀሳብን የሚናገሩ ናቸው አንዳንድ ቦታ የዘመን መጨረሻ ብለው በአማርኛ መጽሐፍ ቅዱስ ላይ ተተርጉሟል። አንዳንድ ቦታ የዘመን ፍጻሜ ይላል ሌላ ቦታ የመጨረሻዎቹ ቀናት ይላል አንዳንድ ክፍሎች ደግሞ የዓለም መጨረሻ ብለው ይናገራሉ ወይም ተጽፎዋል እንደዚህ በሚል ሀሳብ እና ግን በተለያዩ ቃላቶች ይገለጽ እንጂ ይሄ ሀሳብ ምን ማለት እንደሆነ መረዳት እጅግ አስፈላጊ ነው እና ዛሬ እሱን በትንሹ አጠር አድርገን እንመለከታለን የዘመን ፍጻሜ ምንድን ነው ዘመን ፍጻሜ የሚለው ሁለት ቃላቶችን ይዟል ዘመንንና ፍጻሜ መጽሐፍ ቅዱስ ዘመን ሲል ምን ማለቱ ነው ከዛ በኋላ ደግሞ ፍጻሜስ ማለት የምንን ፍጻሜ ነው የየትኛውን ዘመን ፍጻሜ ነው ስለምንድ ነው እዚጋ ጋር እግዚአብሔር ቃል እያወራ ያለው የሚለውን እንነጋገራለን ማለት ነው ጌታ የተመሰገነ ይሁን እንግዲህ መቼ መጽሐፍ ቅዱስ ከኦሪጂናሊ በአማርኛ እንዳልተጻፈ ሁላችንም እናውቃለን የመጽሐፍ ቅዱስ አዋቂዎች እንደሚነግሩን ከሆነ የመጀመሪያዎቹ የብሉ ኪዳን መጽሐፍት የተጻፉት በአረማያክ ወይም እና በህብሩ ሲሆን የአዲስ ኪዳን መጽሐፍት ደግሞ ኦሪጂናሊ የተጻፉት በግሪክ ቋንቋ ነው ብለው ብዙዎች ይስማማሉ እና እንግዲህ ወደ አማርኛ ተተርጉሞ ነው ማለት ነው መጽሐፍ ቅዱስ ስለዚህ መጽሐፍ ቅዱስም ወደ አማርኛ ወደ ሌላ ቦታ ወደ ሌላ ቋንቋ ሲተረጎም ኦሪጂናል መጽሐፉ ሊናገር የፈለገውን ሀሳብ ሁሉ በጥንቃቄ ለመተርጎም እንደሚሞከር ምንም ጥያቄ የለውም ነገር ግን አንድ መተርጎም የማይቻል ነገር አለ መተርጎም የማይቻለው ምንድን ነው ይሄ ቋንቋ በዛ ቋንቋ መጽሐፍ ቅዱስ የተጻፈበት ቋንቋ የሚናገሩ ህዝቦች የሚናገሩበትን የዘመኑን የቋንቋ ዘይቤ ወይም ደግሞ በውስጡ ያሉትን የቋንቋ የተለያዩ ክፍሎች መተርጎም አይቻልም ስለ ቋንቋውን የሚያውቁ ሰዎች ወይም ስለ ቋንቋው ጥናት ያጠኑ ሰዎች ናቸው ሊናገሩ የሚችሉት እና ስለዚህ በመጽሐፍ ቅዱስ ውስጥ ብዙ ሀሳባቸውን በቀላሉ ለመረዳት የሚያስቸግሩ ክፍሎች አሉ ለምን ሲተረጎሙ ቃሉ ወርዱ ቃል በቃል ቢተረጎምም ነገር ግን ከቃሉ ጀርባ ያለው ፅስ ሀሳብ ግን ለዛ መጽሐፍ ቅዱሱ በተጻፈበት ዘመን ለሚኖሩ ህዝብን በዛ ካልቸር ውስጥ ለሚኖሩ ሰዎች የሚሰጠው ትርጉምና አሁን እኛ ከብዙ ዓመታት በኋላ የምንኖር በሌላ አካባቢ የምንኖር ሰዎች የሚሰጠው ትርጉም የተለያየ ሊሆን ይችላል ስለዚህ ነው አንዳንድ ጊዜ ጥንቃቄ በጣም የሚያስፈልገው ከእነዚህም ነገሮች አንዱ ይሄ ዘመን የሚለው ቃል ነው መጽሐፍ ቅዱስ እንግዲህ በብዛት ስለ ዘመን ፍጻሜ ሲናገር ይሄ ዘመን ተብሎ በአማርኛ የተተረጎሙ ቃል በመጽሐፍ ቅዱስ ውስጥ ብዙዎች አሉ ሁሉን ለመናገር ጊዜ የለም ነገር ግን አትሊስት ሁለቱን ዛሬ እንነጋገርባቸዋለን ከግሪክ ቋንቋ አዲስ ኪዳን ወደ አማርኛ ሲተረጎም ዘመን ወይም አለም በሚሉ ቃላት የተተረጎሙ ሁለት የግሪክ ቃላቶች አሉ እነሱም አዮን እና ኮስሞስ የሚለው ቃል ይሄ አዮን የሚለው ቃል በመጽሐፍ ቅዱስ ውስጥ አንዳንድ ቦታ አለም ተብሎ ተተርጉሟል ኮስሞስ የሚለውም ቃል አለም ተብሎ ተተርጉሟል በአማርኛ መጽሐፍ ቅዱስ ውስጥ ነገር ግን ኮስሞስ ና አዮን በፍጹም ሊገናኙ የማይችሉ በፍጹም ትርጉማቸው የተለያየ ቃላት ቢሆኑም በግሪክ ኦሪጂናሊ ማለት ነው ነገር ግን ወደ አማርኛ ሲተረጎም ብዙ ጊዜ ሁለቱንም አለም የሚል ትርጉም ተሰጥቷቸው እንመለከታለን አንዳንድ ቦታ ግን አዮን የሚለውን ዘመን ተብሎ የተተረጎሙበትን ቦታዎች አሉ እና እነሱን አብረን እና ይሆናል በአጭር ቃል ዘመን የሚለው ቃል በግሪክኛ አዮን የሚለው ቃል ነው በእንግሊዝኛ ደግሞ ኢኩቫለንት የሆነው ትራንስሌትድ ወርድ ኤጅ የሚለው ነው አንዳንድ ቦታ ዲስፐንሴሽንም ተብሎ ተተርጉሟል እና መጽሐፍ ቅዱስ እንግዲህ ስለ ዓለም ፍጻሜ ወይም ስለ ዘመን ፍጻሜ በሚናገርበት ሰዓት ብዙቻችን ለረጅም ጊዜ ብዙቻችን ዛሬም እንደምናምነውና አንዳንዶቻችንም ለረጅም ጊዜ እንደዛ መስሎ እንደሚታየን ስለ ጉዑዙ አለም ስለዚህ ስለ ዩኒቨርሱ ስለ ተራራውና ሸንተረሩ ስለ ፀሐይና ጨረቃ ስለ ከዋክብት ወይም ስለሚታየው አለም እያወራ አይደለም ይሄ በጣም ኢምፖርታንት ነው ስለ ዘመን ፍጻሜ ለማወቅ መጽሐፍ ቅዱስ ዘመን ሲል የተወሰነ ጊዜን የተወሰነ ዲስፐንሴሽንን ለመናገር የሚጠቀምበት ነው ለምሳሌ አንድ ክፍል እስ በጣም ይሄን ነገር ለማብራራት የሚረዳ ይሄውም ክፍል በማቴዎስ ወንጌል ምዕራፍ 24 ቁጥር ሶስት ላይ ይገኛል ይሄንን ለምሳሌ እንድንጠቀም የፈለግኩት ብዙ ጊዜ ስለ ዘመን ፍጻሜ ያለንን አመለካከት ሼፕ ያደረገ ክፍል ስለሆነ ነው በማቴዎስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋራ በደብረ ዘይት ተራራ ላይ ቁጭ ብለው እያለ ወደሱ ቀርበው ጥያቄ በጠየቁት ጊዜ የጠየቁት ጥያቄእና እሱ የመለሰላቸውን ሀሳብ የያዘ ክፍል ነው እና ምራፍ 4 ቁጥር ሶስት ላይ ምን ይላል እርሱም በደብረ ዘይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን ይህ መቼ ይሆናል የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል ንገረን ይህ መቼ ይሆናል የመምጣትህና የዓለም መጨረሻ ምልክቱ ስምንድን ነው ተመለከቱ እዚህ ቦታ ላይ የዓለም መጨረሻ ነው የሚለው ነገር ግን ኦሪጂናሊ አዲስ ኪዳን በተጻፈበት በግሪክ ቋንቋ እዚህ ቦታ ያለውን ክፍል ስንመለከት አለም ተብሎ የተተረጎመውን ቃል የሚጠቀመው አዮን የሚል ቃል አዮን ማለት ደግሞ ትርጉሙ ዘመን ማለት ነው ወይም በእንግሊዝኛ ኤጅ የምንለው ነው ስለዚህ አለም ተብሎ የጻፈው ክፍል ላይ ስንደርስ አለም የሚለውን ስናይ ማሰብ ያለብን የሚታይ የሚዳሰሰው የሚጨበጠው ይሄ አለም ሳይሆን ወይም ግዑዝ የምንለው አለም ወይም ጽንፈ አለም ሳይሆን ነገር ግን ሲስተምን ዘይቤን አደራረግን የያዘውን ክፍል ነው ማየት ያለን ለምሳሌ ምን ማለታችን ነው ምሳሌ እንጥቀስ ለምሳሌ እስራኤላውያን ከግብፅ ከወጡ በኋላ ወደ ተስፋ የሚቱ ምድር እግዚአብሔር ሲወስዳቸው በሲና ተራራ ላይ በሙሴ አማካይነት ከእነሱ ጋር ቃል ኪዳን ሲገባ ህግና የአምልኮ ስርዓት ሰጣቸው መጽሐፍ ቅዱስ እንደሚያስተምረን ከዛ ጊዜ ጀምሮ አይሁዶች ርስት አድርጎ በተሰጣቸው በከናድ ምድር ሲገቡ እንዴት መኖር እንዳለባቸው የሚያሳይ የኑሮ ስርዓት ነው እግዚአብሔር የሰጣቸው ህግና ስርዓት ነው የሰጣቸው ያ ህግና ስርዓት በመጽሐፍ ቅዱስ ውስጥ የብሉይ ኪዳን ዘመን ይባላል አሁን ያ ዘመን ነው ያ ዘመን አይሁዶች በእግዚአብሔር በሲና ተራራ በሰጣቸው የህግና ስርዓት መሰረት ኑሯቸውን የሚመሩበት ግላዊ ህይወታቸውን ቤተሰባዊ ህይወታቸውን እንደ አገር ደግሞ የሚኖሩበት የኑሮ ዘይቤ አስተዳደር ስርዓት የአምልኮ ስርዓት ማህበራዊ ስርዓት ሁሉ ጠቅልሎ የያዘ ስርዓት ነው ያ ስርዓት ያ ስርዓት በነበረበት ዘመን ሁሉ ያለው ዘመን ያ አንድ ዘመን ይባላል ማለት እስራኤል ከግብፅ ምድር ከወጣበት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ጊዜ የመጣበት አንድ ላይ ሳይቋረጥ ለ መቶ ዓመት የቀጠለ ጊዜ አንድ ዘመን ይሆናል ያ የሙሴ ዘመን ልንለው እንችላለን ወይም የብሉይ ኪዳን ዘመን ልንለው እንችላለን ወይም የእስራኤል ዘመን ይባላል አሁን ያ አንድ ዘመን ነው ማለት ነው ስለዚህ መጽሐፍ ቅዱስ ላይ እዚህ በማቴዎስ ወንጌል ምዕራፍ 24 ላይ ሐዋርያቶቹ ጌታን የጠየቁት የዓለም መጨረሻ ወይም የዘመን መጨረሻ ስለ ብሉይ ኪዳን ዘመን መጨረሻ እንደሆነ ልብን ልን ይገባል ማለት ነው ብዙ ጊዜ አለም ሲባል መጨረሻ ብዙ ጊዜ የተማር ነው በቤተ ክርስቲያን ውስጥ በጣም ጎልቶ ዘመናትን ያስቆጠረው አስተምሮ ምንድን ነው የዓለም መጨረሻ ሲባል ይሄ የሚታየው አለም የምንረግጠው ምድር ቀና ብለን የምናየው ሰማይ በዙሪያችን ያለው ነገር ሁሉ አንድ ቀን ይጠፋል የሚል አመለካከትና ትምህርት ነው ቤተክርስቲያን ያለው ግን እርግጥ መጽሐፍ ቅዱስ እንደዛ ነው ብሎ የሚያስተምረው እሱን ነው እያየን ያለ ነው ስለዚህ በዚህ አሁን ባየነው ክፍል ላይ በእንግሊዝኛው ለምሳሌ በቅርብ ጊዜ ተሻሽሎ በወጡት ለምሳሌ ኒው ኪንግ ጀምስ ብትመለከቱ ወይም ደግሞ ያንግ ሊትራል ትራንስሌሽን የሚባለውን ቀጥታ ከግሪኩ ቃል በቃል የተተረጎሙትን ትርጓሜዎች ብትመለከቱ ወርልድ የሚለውን አሁን ዘመን በሚል ቀይረውታል ትክክለኛ ትርጓሚ መሆን ያለበት ዘመን ነው አዮኖስ በግሪክኛ ማለት ጌታ የተመሰገነ ይሁን ይሄ ዘመን የሚለው ቃል ብዙ ቦታ ላይ በመጽሐፍ ቅዱስ ውስጥ በአማርኛ ዘመን ተብሎ በትክክል የተተረጎመ ሲሆን አንዳንድ ቦታ ደግሞ አለም ተብሎ ተተርጉሟል ስለዚህ አለም ብሎ መተርጎሙ አይደለም ችግሩ ግን አለም ሲል ምን ማለቱ እንደሆነ እንድንረዳ ነው የሚያስፈልገው ምንም ችግር የለውም አለም ለምን አለም ሲባል አለም የሚለው ቃል ብዙ ትርጉሞች ያሉት ስለሆነ ነው ባልሳሳት አንብብ ያለውኝ ዓለም የሚለው ቃል ወደ ዘጠኝ ትርጉም አለው መጽሐፍ ቅዱስ ውስጥ ለምሳሌ ኮስሞስ አሁን ዩኒቨርስ የሚታየውን ዓለም ማለት ሊሆን ይችላል ኮስሞስ ማለት ማስዋብ ወይም አዶርን ማድረግ ገጽታ የውጭ ገጽታን የሚያሳይ ትርጉም አለው ሌላ ቦታ ደግሞ ኮስሞስ ተብሎ የተጻፈው ቃል ነዋሪዎች በአንድ በተወሰነ አካባቢ የሚኖሩ ወይ በዓለም ውስጥ የሚኖሩ ነዋሪዎችን ማለት ሊሆን ይችላል ስለዚህ ሁሉ ጊዜ ያንን ኮስሞስ የሚል አለም የሚል ቃል መጽሐፍ ቅዱስ ስናገኝ በቀጥታ ይሄ ነው ብለን ትርጉም ከመስጠታችን በፊት አውዱ ስለምንድን ነው እየተናገረ ያለው የሚለውን መመልከት እጅግ ያስፈልጋል ለምሳሌ አንድ ክፍል እናንብብ ሁለተኛው የሐዋርያው ጴጥሮስ መልእክት ላይ ባሪያ ጴጥሮስ ስለ ዓለም መጥፋት የጻፈበት ክፍል አለ ሁለተኛ ጴጥሮስ ምዕራፍ ሶስት ከቁጥር ዘጠኝ ጀምሬ ጌታ ኢየሱስ ክርስቶስ አይመጣም እያሉ የሚዘብቱ ዘባቾች በዛ ዘመን በነበሩበት ጊዜ ስለ እነሱ ቅዱስ ጴጥሮስ የጻፈው ነው እንደዚህ ይላል የመምጣቱ የተስፋ ቃል ወዴት ነው አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጠማ በውሃ መካከል እንደነበረች ወደው አያስተውሉምና በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይላል ያን ጊዜ የነበረ አለም በውሃ ሰጥሞ ጠፋ ስለ ማን ነው የሚያወረው ስለ ኖህ የጥፋት ውሃ ነው የሚያወረው ያን ጊዜ የማያምኑ ሰዎች በውሃ ጠፉ ግን ሰዎች አደለም እዚህ ላይ የሚለው አለም ነው ጠፋ ያለው ግን ስንመለከት በኖህ ውሃ ዘመን የጠፋው ምንድን ነው ሰዎች ናቸው የጠፉት አልታዘዝም ያሉ እግዚአብሔርን ቃል አልሰማም ያሉ ሰዎች ነው እንጂ ጉዑዙ ዓለም ምድሩ ሌላው ነገር አልጠፋም ያው እግዚአብሔር ድሮ በቃሉ የፈጠረው ሰማይና ምድር የኖህ ውሃ በምድር ላይ ከመጣ በኋላ እና ካጠፋ በኋላ ይሄው እስካሁን እኛ እስካለንበት ዘመን ድረስ ያለው ምድር ያው መጀመሪያ የተፈጠረው ሰማይና ምድር እንደምናውቀው ከሆነ ግን እዚህ ጋር የሚለውን አለም ይለዋል ስለዚህ አለም የሚለው እዚህ ጋር ፊዚካል ስለሆነ ወርልድ ሳይሆን ስለማይታዘዙ ስለማያምኑ ሰዎች እንደሆነ የሚናገረው ከአውዱ መረዳት እንችላለን ማለት ነው ይህ አለም ያ በዛ ጊዜ የነበረው የኑሮ ኑሮ ማለት ነው ላይፍ አስተዳደራዊ ስርአታዊ ዋቴቨር በዛ ዘመን የሚኖሩበት ኑሮአቸው እንዳለ ጠፋ ማለት ነው ሰዎቹ ሲጠፉ ሁሉ ነገር አብሮ ይጠፋለሁ ስሊ ስለዚህ ያ የማያምኑ ሰዎች አለም ነው ያኔ የጠፋው እንጂ ሰማይና ምድሩ ወይም ጉዑዙ አደለም ግን እዚህ ጋር ያለው ቃል በዚህ ቦታ ላይ የተጻፈው ቃል በሁለተኛ ጴጥሮስ ላይ የተጻፈው ክፍል ኮስሞስ ነው የሚለው ግሪክኛው አዮን አደለም ኮስሞስ ነው ግን ኮስሞስ ቅድም እንደነገርኳቸው አንዱ ትርጉ ምንድን ነው ኢንሃቢታንስ ኦፍ ወርልድ ነው የዛ ጊዜ አካባቢ የሚኖሩ ሰዎች ሰዎችን ይሆናል ወይም ደግሞ ይሄ አፌራቸውን ጉዳያቸውን ለኑሮ የሚያስፈልግ ሰው ሲኖር ማህበራዊ ኑሮ አለው በመንግስትና በሰዎች መካከል ያለ ግንኙነት አለ የንግድ ስርዓት አለ የተለያየ እንደዚህ አይነት ስርዓቶች አሉ እሱ ሁሉ ነው አብሮ የሚጠፋው ሰዎች ሲጠፉ ሲስተሙ ነው የሚጠፋው ስለዚህ እዚህ ጋር ጴጥሮስ የተናገረ ያለው ያ ሲስተም ያ እነዛ ሰዎች ይኖሩበት የነበረው ሲስተሙ ከነሱ ጋር እንደጠፋና ያንን ምን ይለዋል አለም ብሎት ወይም ኮስሞስ ብሎት ሲናገር እንመለከታለን እና ስለዚህ ጌታ የተመሰገነ ይሁን ሀሳቤን ያገኛችሁት ይመስለኛለሁ ስለዚህ መጽሐፍ ቅዱስ ስለ ዘመን ፍጻሜ ሲናገር ስለ አለም ፍጻሜ ሲናገር የትም ቦታ ስለ ቁሳዊው ዓለም መጥፋት ስለ ቁሳዊው ዓለም መደምሰስ ወይም መወገድ ተናግሮ አያቅም ነገር ግን የሚጠቀመው ቃል እንደዛ የሚናገር ቢመስልም እንኳን ነገር ግን እየተናገረ ያለው ግን ስለ ዘመን ስለ ስርዓት ስለ ዲስፐንሴሽን መወገድ ወይም መጥፋት ወይም ማለቅ ይሄንን በመጀመሪያ ደረጃ ልብ እንድትሉ ያስፈልጋል ጌታ ይመስገን እንግዲህ ዘመን ማለት እንደዚህ ከሆነ ፍጻሜ ሲል ምንድን ነው ዘመን ምን ማለት እንደሆነ ካወቅ ዘመን ሲል መጽሐፍ ቅዱስ ስለ ምን እንደሚናገር ከተረዳን ፍጻሜው ስለ እንደሆነ ለመረዳት ምንም ነገር ሌላ ከባድ አይሆንም የሚጠይቀው ነገር አይኖርም። ስለዚህ የዘመን ፍጻሜ ማለት የዘመን ፍጻሜ መጨረሻ አለው ማለት ነው የዛ ዘመን ወይም መጽሐፍ ቅዱስ የሚናገርለት የዛ ዘመን መጨረሻ ዘመን መጨረሻ አለው ሰማይና ምድር ግን መጨረሻ የላቸው ስርዓት ይመጣል ይለወጣል ይቀየራል አንድ ስርዓት ይመጣል ይሄዳል ሌላ ስርዓት ይተካል እንዲህ እየሆነ የሰው ልጅ በምድር ላይ መኖር ከጀመረበት ጊዜ ጀምሮ የተለያዩ ስርዓቶች ሲመጡ ሲሄዱ አዲስ ሲመጣ በሌላ ሲተካ ታሪክ ምስክር ነው ግን መንፈሳዊ በሆነው አለም ደግሞ ወይም ደግሞ ከእግዚአብሔር ጋር ባለው የቃል የኪዳን ነገር ስለሆነ እየተነጋገን ያለ ነው እግዚአብሔር ስለ ሁለት ዘመናት ነው የሚናገረው ወይም ደግሞ ብዙ የመጽሐፍ ቅዱስን አጥኚዎች በተለይ ደግሞ ከአይሁድ ወገን የሆኑ የአይሁድ ስኮላርስ እንደሚናገሩት ከሆነ እስራኤል ሁለት ዘመን ነው የሚያውቀው የሙሴን ዘመንና የመሲሁ ዘመን ብለው ለሁለት ይከፍሉታል ክብር ለእግዚአብሔር ይሁን የሙሴ ዘመን ከጌታችን ከኢየሱስ ክርስቶስ መምጣት በፊት የነበሩ አይሁዳውያን በነቢያቱ በኩል እግዚአብሔር በገባላቸው ተስፋ መሰረት የሚታደጋቸው መሲህ እንደሚመጣ ከሳሙኤል አደለም ከሙሴ ጀምሮ የነበሩ ነቢያት በነገራችን ላይ ሙሴም ነብይ ነበር ለምን ትንቢት ተናግሯል ከዛ ጊዜ ጀምሮ እግዚአብሔር በየዘመኑ በየጊዜው ልበለው ዘመኑ አንድ ነው ብለናል ግን በየጊዜው ያስነሳቸው በነበሩ በነቢያት በኩል ለእስራኤል የሰጠው ተስፋ የመሲህ መምጣት ተስፋ ነበር ስለዚህ እስራኤሎች የነበራቸው ተስፋ ምንድን ነው ያን የሚኖሩበት ዘመን የሙሴ ወይም የብሉኪዳን ዘመን እንደሚያልፍ ነገር ግን የመሲሁ ዘመን እንደሚመጣ በዛ በመሲሁ ዘመን ሁሉ ነገር እንደሚስተካከል በእስራኤል ዘንድ ሰላም እንደሚሆን በረከት እንደሚሆን ይሄንን ተስፋ የተገባላቸው ነበሩና ስለዚህ ስለ ሁለት ዘመን ነው የሚያውቁት ብለው ይነግሩናል መጽሐፍ ቅዱስንም ደግሞ በጥንቃቄ ስንመለከት እነዚህን ሁለት ዘመኖች እንመለከታለን ግን እዚህ ላይ ማየት ያለብን አንዱ ዘመን ግን ሁለተኛው ዘመን ይመጣ ዘንድ የመጀመሪያው ዘመን ግን ማብቃት ነበረበት ስለዚህ የሙሴ ዘመን ሲያበቃ የጌታችን የኢየሱስ ክርስቶስ ዘመን ይተካል ወይም ደግሞ በሌላ አነጋገር የብሉይ ዘመን ሲያበቃ ወይም ስራውን ሲጨርስ የአዲስ ኪዳን ዘመን ይታካል ይሄ የእግዚአብሔር አጀንዳ ነው ነበረ ትዚላቸዋል በኤርሚያስ ምዕራፍ 31 ቁጥር 31 ላይ ጌታ ሲናገር ምን አለ እነሆ ከእስራኤል ቤት ጋር አዲስ ኪዳን የምገባበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር እነሱ በኪዳኔ አልጸኑምና ይላል ብሎ ስለ አዲስ ኪዳን ከነሱ ጋር እንደሚገባ በኤርሚያስ በኩል ከጌታችን ኢየሱስ ክርስቶስ መምጣት ከስድስት መቶ ዓመታት በፊት ጀምሮ ይናገር ነበር ስለዚህ አዲስ ዘመን እንደሚመጣ ቀድሞ የተነገረ ነገር ነው እነሆ ሁሉን አዲስ አደርጋለው ሲል መጽሐፍ ቅዱስ ላይ ጌታ ተስፋ ሲሰጥ በኢሳይያስ ምዕራፍ አምስት ላይ እናገኘዋለን ስድስት አካባቢ እንዲሁም በአዲስ ኪዳን ላይ ያንን ትንቢት መፈጸሚያ ወቅት እንደሆነ እና ሐዋርያው ጳውሎስ በመልእክታቸው ሲያበስሩ እነሆ አዲስ ነገር አደርጋለሁኝ ብሏል ጌታ ሲሉ ስለዚህ አዲስ ስለሚመጣው ዘመን መጽሐፍ ቅዱስ እየተናገረ ነው። አሁን ዋናው ጥያቄ እንግዲህ መቼ ነው ይሄ ነገር የሚሆነው ይሄ ነገርስ የመሆኑ ምልክቶች ምንድናቸው የሚለውን ማየት ነው የሚያስፈልገው ክብር ለእግዚአብሔር ይሁ ዘመን አለ ብለናል ዘመን ይሻርና ሌላ ዘመን ይመጣል ብለናል ያ ሲሆን የመሆኑ ምልክት መጽሐፍ ቅዱስ የሚናገረው ምንድን ነው ምንድን ነው እግዚአብሔር ምልክት አድርጎ የሰጠው ዘመኑ አልቆ ዘመኑ የመተካቱንስ በምን እናውቃለን ብለን እንደዚህ አይነት ግልጥ ጥያቄዎችን አንስተን መነጋገር ያስፈልጋል መጽሐፍ ቅዱስ አንድ ግልጽ የሚያደርገው ነገር አለ ስለ ዘመኑ እንድናውቅ ፍንጭ የሚሰጥን ምን ይላል ለምሳሌ በዕብራውያን መጽሐፍ ምዕራፍ አንድ ቁጥር አንድና ሁለት ላይ ብዙ ጥቅሶች አሉ እኔ ወደ ልቤ የመጣውን ብቻ ነው የምናገረው ኦብስሊ እንደምታውቁት ሁሉ ነገር ልናነባ እንችልም ይሄ ዳሰሳ እንጂ ጥልቃ የሆነ ጥናት ስለ ማለት ነው በእብራውያን መጽሐፍ ምርአፍ አንድ ከቁጥር አንድ እስከ ሶስት ላይ አንድና ሁለት ላይ የእግዚአብሔር ቃል የጌታ ቃል እንዲህ ይላል ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም አለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ ለሰዎች የእግዚአብሔርን ሐሳብ የተናገረበትን ወቅት የዘመን መጨረሻ ነው ይላል የብራን ምንም በማያሻማ ቋንቋ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ነው ይህንን አንድ በሉ ከዚህ የምናየው እንዲጭ ጌታችን ኢየሱስ ክርስቶስ የመጣበት ዘመን የዘመን መጨረሻ እንደሆነ ነው ጌታ የተመሰገነ ይሁ ባልሳሳት ገላትያ ላይ ነው ሰሙሄር እስቲ ካገኘው ቶሎ አገኘሁት አጋጣሚ በገላትያ መጽሐፍ ምዕራፍ አራት ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ብሎ ለገላትያ ሰዎች ጽፏል ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው እንዲሁ እኛ ደግሞ ህፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን አሁን ስሙኝ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከህግን በታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ ከህግ በታች ያሉትን ይዋጅ ዘንድ ብሎ ይናገራል አሁን እዚህ ጋር ጌታችን ኢየሱስ ክርስቶስ የመጣበትን ዘመን ወቅትና የመጣበትን ምክንያት ነው የሚናገረው እኛሁን እየተነጋገርን ያለበት የመጣበትን ዘመን ማወቅ ስለሆነ ጌታችን የመጣበትን ዘመን ሲናገር የዘመኑ ፍጻሜ በደረሰ ጊዜ ከሴት እግዚአብሔር ከሴት የተወለደውን ከህግ በታች የተወለደውን ልጁ ላት ይላል ስለዚህ ምስክር በሁለት ወይም በሶስት ነው የሚጸናው ነው ነገር በሁለት ወይ በሶስት ምስክር ነው የሚጸናው ስለሚል እግዚአብሔር ቃል ቅድም ዕብራውያን ምዕራፍ አንድና ሁለት ላይ አንብበናል በዘመኑ መጨረሻ ለእኛ ተናገረን ይላል እዚህ ጋር ደግሞ ገላትያ ጋር ስንመጣ ደግሞ የዘመኑ ፍጻሜ ወይም የዘመኑ መጨረሻ በደረሰ ጊዜ ልጁን ላከ ይላል አሁን ከነዚህ ከሁለት ጥቅሶች እንኳን ብቻ ጌታችን ኢየሱስ ክርስቶስ የመጣበት በስጋው ወራት በስጋው ወደዚህ ምድር የመጣበትን ይኖረበት የስጋውን ወራት ያን ዘመን ፍጻሜው የደረሰበት ዘመን እንደሆነ መጽሐፍ ቅዱስ ይነግረናል አንድ የመጨረሻ ጥቅስ ላንበብ በዚሁ ላለመቆየት ዕብራውያን ምዕራፍ ዘጠኝ ቁጥር 26 እና ከ25 ጀምሬ ላንብቡ የዕብራውያን ጸሐፊ ምን ይላል ሊቀ ካህናት በየአመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር አሁን ስሙ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል ተመልከቱ ገላትያ ላይ የተወለደበትን ዘመን የዓለም የዘመን ፍጻሜ ነው ብሎናል ዕብራውያን ምዕራፍ አንድና ሁለት ላይ ጌታ ያስተማረበትን የተናገረበትን ወራት የዘመን ፍጽ የዓለም መጨረሻ ወይም የዘመን መጨረሻ ብሎታል አሁን ደግሞ እዚህ ጋር የሞተበትን ወይም ደግሞ ደሙን ለሰው ልጆች ኃጢአት ቤዛ አድርጎ የሰጠበትን ጊዜ ደግሞ ምን ይለዋል የዓለም ፍጻሜ ይለዋል ስለዚህ ሶስተኛም ጨመርኩላችሁ ማለት ነው በሶስት ምስክር በግልጽ ቋንቋ አውዱን በጠበቀ መንገድ ብንፈታው ግልጽ የሆነ ነገር ነው እዚጋ ግዚብሔር ቃል የምና ጌታችን ኢየሱስ ክርስቶስ የመጣበት ጊዜ የዘመን ፍጻሜ ይለዋል መጽሐፍ ቅዱስ አሁን ጥያቄው የትኛው ዘመን ፍጻሜ ነው ነው ሊሆን የሚገባው የዘመን ፍጻሜ እንደሆነ አውቀናል ግን የትኛው ዘመን ፍጻሜ ቅድም ነካ ነካ አድርጌዋለሁ ይህ ጌታችን ኢየሱስ ክርስቶስ ሲመጣ ወደ ማለቁ እየተቃረበ የነበረው ዘመን የብሉይ ኪዳን ዘመን ነው ሌላ ዘመን ሊሆን አይችልም ለእስራኤል ኦፍኮርስ ጌታ የመጣው ወደ እስራኤል ነው እስራኤሎች ይኖሩበት የነበረው ስርዓት የሙሴ ስርዓት ነው ወደ ማለቅ ወደ ስራውን ወደ መጨረስ ወደ መጠናቀቅ ወደ መፈጸም እየገሰገሰ ያለና ፍጻሜ እየቀረበ የነበረው ደግሞ ያዘመን ነው ማለት ክብር ለእግዚአብሔር ይሆ መጽሐፍ ቅዱስ ብዙ ይናገራል ስለዚህ እሱን ሁሉ መመልከት የሚያስፈልግ አይመስለኝም እያንዳንዳቸው በግላቸው እግዚአብሔርን ጋር ስታጣሉ ፊት ለፊት ሀሳቦች ናቸው ስለዚህ እስራኤሎች የሙሴ ዘመን እና የመሲሁን ዘመን ነው የሚያውቁት በሙሴ ዘመን የሚኖሩት የመሲሁን ዘመን ይጠባበቁ ነበረ ከዚህ ላችኋል ስምዖን በሉቃስ ወንጌል ላይ የእስራኤልን መጽናናት ይጠባበቅ ነበር የእስራኤል መጽናናት በመሲሁ ዘመን የሚሆን ነው ስለዚህ ነው ብላቴናውን ኢየሱስን ወላጆቹ ይዘት ወደ መቅደስ ሲመጡ ባየ ጊዜ ህፃኑን አቀፈውና አመሰገነ እግዚአብሔርን አሁን ባሪያህን ታሰናብተዋል ለህዝብ ያዘጋቸውን ማዳን አይተዋልና ስለዚህ አሁን ጌታ ተስፋ የሰጠበት ዘመን እንደመጣውቆ ነው እግዚአብሔርን ያመሰግነው የዓለም ፍጻሜ ወይም የዘመን ፍጻሜ ሲባል እንግዲህ መጽሐፍ ቅዱስ ላይ ህነት ሀሳብ ስታገኙ ስለ ግዑዝ ነገር አታስቡ ስለሚታይ ስለሚዳሰስ ስለሚጨበጥ ዓለም ተራራ ሸንተረር ወንዝ ምናምን ፀሐይ ጨረቅ አይደለም ይናገር የሚናገረው ስለ ስርዓት ነው በተለይ ስፔሲፊካሊ እዚህ ቦታ በአዲስ ኪዳንም ላይ ሆነ በብሉ ኪዳን ላይ አጥብቆ የሚናገረው ስለማን ነው ስለሚሻራው የሙሴ ስርዓት ጊዜያዊ ስለሆነው የስጋ ስለሆነው ኪዳን በምድር አገልግሎቱ ስለሚያበቃው ስለዚህ ኪዳን እና ያ ኪዳን የሚያበቃበት ስራውን የሚጨርስበት አርጅቶ ወደ ፍጻሜው የቀረበ ያለበት ዘመን እንደደረሰ የእግዚአብሔር ቃል እዚህ ጋር ይነግረናል ማለት ነው ጌታ ይመስገን ወደ መጨረሻው ልምጣ ሀሳቤን ግልጽ ያደረግኩ ይመስለኛል እዚሁ ብራውያን ላይ ልትከስ በተለይ በነገራችን ላይ እብራውያን መጽሐፍ ስለነዚህ ሁለት ዘመናት ስለነዚህ ሁለት ኪዳናት ስለነዚህ ሁለት ስርዓቶች እያነጻጸረ ግሩም አድርጎ ያቀርባል እና ስለዚህ የብራውያንን ስታጠኑ አሁን እንዴት አድርጋችሁ እንደምትመለከቱ ግልጽ ሆኖላችኋል አስባለሁ ኮምፔር የሚያደርገው አሁን ብሉዩን ከአዲስ ነው ብሉዩን ከአዲስ አይታችሁ እንደሆነ የብሉ ኪዳንን አገልጋዮች ከአዲስ ኪዳን አገልጋዮች ያወዳደራል የብሉዩን ኪዳን ስርዓት ከአዲስ ኪዳን ስርዓት የብሉ ኪዳን መቅደስ ከአዲስ ኪዳን መቅደስ የሲናን ተራራ ከአዲስ ኪዳኑ ተራራ እንዲህ ያለ ነው ኮምፔር የሚያደርገው ና የአዲሱን ኪዳን ልቀት የአዲሱን ኪዳን ታላቅነት ክብር አጉሎቶ የሚያሳይ መጽሐፍ ነው እና በዚሁ መጽሐፍ ላይ ታዲያ በዕብራውያን ምዕራፍ ዘጠኝ ላይ ይመስለኛል ባለሳሳት ያለውን ክፍል ቅድም ጠቀስ አድርገዋለሁ ኦሪጂናሊ ይሄ ትንቢት የተነገረው በኤርሚያስ አፍ ነው በምዕራፍ አንድ ቁጥር 31 ጀምሮ ነው የሚገኘው ነገር ግን የህብራውያን ጸሐፊ ያንን ነገር ያመጣና ለህብራውያን ሲያስታውሳቸው ምን ይላል የብሉይ ኪዳን ተሽሮ የአዲሱ ኪዳን እኮ እንደሚተካ እግዚአብሔር እኮ በፊት ተናግሮን ነበር ይልና እንዲህ ይላል ብሎ ይናገራል የፊተኛው ኪዳን ነቀፋ እንዳለው ስለዚህም አዲስ ኪዳን ለምን እንዳስፈለገ በሚናገርበት ቦታ ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የመገባበት ወራት ይመጣል ይላል ጌታ ከግብፅ ሀገር አወጣቸው ዘንድ እጃቸውን ቢያስጉበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም እነርሱ በኪዳን ያልጸኑምና እኔም ቸል አልኳቸው ይላል ጌታ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳኔ ይህ ነውና ይላል ጌታ ህጌን በልቦናቸው አኖራለሁ በልባቸው እጽፈዋለሁ እኔም አምላክ ሆናቸዋለሁ እነርሱም ህዝብ ይሆኑኛል እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታ ነወቅ ብሎ አስተምርም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያቁኛልና ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም ይልና አዲስ በማለቱ ፊተኛውን አስረጅቷል አሮጌውና ውራጅ የሆነውስ ሊጠፋ ቀርበዋል ነው ተመልክቱ ተመልከቱ መጽሐፍ ከተጻፈ እንግዲህ ወደ 1ን መ0 ዓመት አልፎታል ያን ጊዜ እንግዲህ ከዛ 900 ዓመት በፊት ይሄ አሮጌውና ውራጅ የሆነው ሊጠፋ ቀርቧል ነው የሚላቸው የብርሃን ጸሐፊ ሊጠፋ ቀርቧል በአዲስ ይተካል ስለ አዲሱ ኪዳን መምጣትና ስለ አሮጌው ኪዳን መሻር እንደሆነ መጽሐፍ ቅዱስ እየተናገረ ያለው በደንብ አድርገን ልንመለከት እንችላለን ማለት ነው ክብር ለእግዚአብሔር ይሁን አሁን ቁልፍ የሆነ ሀሳብ ዛሬ ተነጋግረናል ማለት ነው ስለዚህ ከዛሬ በኋላ በሚኖሩን የትምህርት ጊዜያቶች ውስጥ የዘመን ፍጻሜን ነገር አንስተን ስንነጋገር ስለምን እየተነጋገርን እንደሆነ ለሁሉ ግልጽ ይሆናል ማለት ኮንፊዥን አይፈጠርም የዘመን ፍጻሜ ቁሳዊ የሆነ ነገርን አይመለከትም። የዘመን ፍጻሜ የኪዳን ፍጻሜ እና የኪዳን ጅማሬን ነው የሚያሳየው አንዱ ኪዳን ወደ መደምደም ሲመጣ አንዱ ኪዳን ጅማሬ ይመጣል እነዚህ ሁለቱ ኪዳኖች መካከል ያለውን ግንኙነትና ልዩነት የሚያሳይ ይሆናል ማለት ነው ስለዚህ እግዚአብሔር እንደፈቀደ ደግሞ ጌታ እንደሰጠን በዚህ ስለ ዘመን ፍጻሜ ያሉ ዲስከሽኖችን በሚቀጥሉት ትምህርቶች ይዘን እንመጣለን ጌታ ስለሰጠን ስለዚህ መልካም ጊዜ እጅግ አድርግ ያመሰግናለኝ ጌታ በያላችሁበት የባርካችሁ የእግዚአብሔር ጥናት ቃልን ጥናት በምታጠኑበት ሁሉ ጌታ የአእምሯችሁን ይክፈት ልባችሁን በእውነቱና በጸጋው ይሙላ ክብር ለእግዚአብሔር ይሁን ሌላ ጊዜ እስከምንገናኝ ዛሬ በዚህ እንጨርሳለን